እሺ ስምህን ማን ልበል? ስሜ ምን አለበት? ሜሲ ሳይባላል። እሺ ስምህን ማን ልበል? የመጀመሪያ ጥያቄ 5 ሚሊዮን ብር ሎተሪ ደርሶ በነጋተው አጎት ማንኪያ ወጦ ታሞ ለህክምና 4.9 ሚሊዮን ብር ያስፈልጋል በትባል ምን ታደርጋለህ? አልሰጠው አታሳክበው? ከበር አላሳክበው። 5 ሚሊዮን ብር ሎተሪ ደርሶሽ በነጋተው አጎትሽ ማንኪያ ወጦ ለህክምና 4.9 ሚሊዮን ብር ያስፈልጋል በትባይ ምን ታደርጋለሽ? በትባይ ማለት አሁን ለምሳሌ 5 ሚሊዮን ብር ሎተሪ ደርሶሽ ደስ ብሎሽ አሪፍ ጊዜ ያሳለፍሽ ያለ በነጋተው አጎትሽ ማንኪያ ወጦ ለህክምና 4.9 ሚሊዮን ብር ያስፈልጋል በትባይ ምን ታደርጋለሽ? ያን የደረሰኝ ተቀምበታለሁ። ማለት በብሩ ታሳክሚያለሽ? አዎ። እሺ ምን ታደርጋለህ? ታሳክሙዋለህ ወይስ ከበጣቂ ነው? በዘበይ ግን አማራጭ የለም መቼም ከወገን ይልቅ ብር አይበልጥብህ መቼም። ስለዚህ ታሳክሙዋለህ ሙሉ ወጪን ማለት ነው? አዎ አዎ። ዳቱም ነገ ያሰው ሰርቶ ምን ይልክሰይ ስለሚችል ጤነኛ ሆኖ የሆነ ነገር ለያቀን ለያዩት አደርሶ ይሄ ስለሚችል ያው ግድ ነው ማሳከም ይችላል ማለት ነው። ብር ያስፈልጋል ብትባል ምን ታደርጋለህ? ካለኝ በተወሰነ ፐርሰንት ላግዘው ይችላል። ማለት የተጠየቀ 4.9 ሚሊዮን ብር ነው፣ የደረሰ ሎተሪ ደግሞ 5 ሚሊዮን ብር ነው። እና በጣም ደስ ብሎ አሪፍ ጊዜ ያሳለፈ ያለ በነጋተው አጎትህ ማንኪያ ወጦ 4.9 ሚሊዮን ብር ያስፈልጋል ብትባል ምን ታደርጋለህ? ታሳክመዋለህ? አይ አላሳክመውም። እሺ ከግብጽና ከኢጅፕት አባይ ግድብ እንዳይገደብ የሚቃወም ማን ነው? ግብጽ ናት እንጂ። አዎ። እሺ ኢንተርኔት በአማርኛ ምን ይባላል? ማህበራዊ ሪጃ ኦኬ ድረ ገጽ። እሺ ኢንተርኔት በአማርኛ ምን ይባላል? ኢንተርኔት በአማርኛ ምን ይባላል? ኢንተርኔት በአማርኛ ኢንተርኔት ማ በእንግሊዘኛ ነው በአማርኛ? እሺ ኤፍቢ ነው ምን ምን? እሺ አላውቁ። እሺ ከግብጽና ከኢጅፕት አባይ ግድብ እንዳይገደብ የሚቃወም ማን ነው? ሁለቱም አይደሉም። አይቃወም አይቃወም አንድ ቀሩ። እሺ አባይ ግድብ እንዳይገደብ የሚቃወም ማን ነው? ግብጽ ናት እንጂ። አዎ። እሺ እሺ ሶስተኛ ጥያቄ ከግብጽና ከኢጅፕት የአባይ ግድብ እንዳይገደብ የሚቃወም ማን ነው? ሁለቱም። እሺ እሺ ከግብጽና ከኢጅፕት የአባይን ግድብ እንዳይገደብ የሚቃወም ማን ነው? ግብጽ። እሺ ኢትዮጵያ ስንት ወደብ አላት? ምንም የላትም። እሺ ኢትዮጵያ ስንት ወደብ አላት? ይላፋይ። እሺ እሺ ኢትዮጵያ ስንት ወደብ አላት? 8። እሺ ኢትዮጵያ ስንት ወደብ አላት? የላትም። የላትም። እሺ ምክትል ጠቅላይ ሚኒስተሩ ቢሞቱም ማን ነው ጠቅላይ ሚኒስተር የሚሆነው? ማን እንደሚሆን አላውቅም። እሺ ለማንኛውም ያው ጠቅላይ ሚኒስተሩ ነው የሚሆነው፣ ምክንያቱም የሞተው ምክትሉ ነው የሞተውና። ኦኬ ምክትሉ ሲሞት ኦኬ። ምክትል ጠቅላይ ሚኒስተሩ ቢሞቱ ማን ነው ጠቅላይ ሚኒስተር የሚሆነው? ምክትል ጠቅላይ ሚኒስተር ነው የሚሆነው። እሺ ኢንተር ምክትል ጠቅላይ ሚኒስተሩ ቢሞቱ ማን ነው ጠቅላይ ሚኒስተር የሚሆነው? ጠቅላይ ሚኒስትሩ ነው። እሺ እናመሰግናለን። ምክትል ጠቅላይ ሚኒስተሩ ቢሞቱ ማን ነው ጠቅላይ ሚኒስተር የሚሆነው? ጠቅላይ ሚኒስተሩ። እሺ እናመሰግናለን። እሺ መልካም።